ይስጥልን ውድ ሀመር ሚዲያ ቤተሰቦቻችን እንደምን አላችሁ? ይህ ሀመር መዝናኛችን ነው። ሀመር መዝናኛ እንደተለመደው ዘወትር እሁድ በሳምንት ውስጥ የተከናወኑ አስገራሚ አዝናኝ የሆኑ መረጃዎችን ባጫጭሩ ሰብሰብ አድርገን ወደ እናንተ የምናቀርብበት የመረጃ ሰዓታችን ነው። እንግዲህ ዛሬም የተለያዩ አጫጭር መረጃዎችን ይዘን መጥተናል። መረጃዎችን ከማቅረባችን በፊት ግን ሰሞኑን ያጣነው አንድ ላይብረሪ አለ፣ ቤተ መጻሕፍት አለ፣ መረጃ በአጠቃላይ ሰው አጥተናል። አንጋፋው ጋዜጠኛ ገነነ መገነነ ወይም ደግሞ በቅጽል ስሙ ሊብሮን አጥተነዋል። እንግዲህ ለወዳጅ ዘመዶቹ መጽናናትን ይሁንልን እንላለን። ወደ መጀመሪያው ዜናችን ስናልፍ እንግዲህ ሳምንት ውስጥ ከተከናወኑ ዜናዎች አይደለ ወደ እናንተ የምናደርሰው። በዚህ ሳምንት ውስጥ ከ20 ዓመት በኋላ አንድ አልበም ወደ ተመልካቹ ተቀላቅሏል። የካሳሁን እሸቱ ይሁን የተሰኘው አልበም እንግዲህ ከ20 ዓመት ልፋትና ድካም በኋላ በተለያዩ አቀናባሪዎች ታግዞ ካሳሁን ወደ አድማጭ ተመልካቹ አቅርቦታል። እንግዲህ በራሱ በካሳሁን እሸቱ የዩቲዩብ ቻናል ላይ ነው ይሄ አልበም የተለቀቀው። በሸራተን አዲስ የአልበሙ መለቀቅ አስመልክቶ ጋዜጣዊ መግለጫ ሰጥቶ ነበረ። እዛ ላይ የተናገረውን ባጭሩ አሰምተናችሁ እንመለስ። የካሳሁን እሸቱ ይሁን አልበም አሳለፍነው አርብ ዕለት ተለቋል። የድምፃዊ ካሳሁን እሸቱ ይሁን የተሰኘው የሙዚቃ አልበም እንግዲህ ለአድማጩ በራሱ በዩቲዩብ ቻናል ተለቋል። ይሁን አልበም ላይ ራሱን ጨምሮ ቴዎድሮስ ካሳሁን፣ ቴዲ አፍሮና መሰለ ጌታሁን ሲሳተፉበት፣ በዜማ በኩል አቤል ጳውሎስ፣ ቴዲ አፍሮና ራሱ ድምፃዊ ካሳሁን እሸቱ እንደተሳተፉበት በሸራተን አዲስ በተሰጠ ጋዜጣዊ መግለጫ ላይ ሰምተናል። ቅንብሩን አበጋዝ ክብረወርቅ፣ ሽዮታ፣ አቤል ጳውሎስ፣ ካሙዙ ካሳ፣ ሚካኤል ኃይሉ እና መሐመድ ኑር ሁሴን እንደተሳተፉበት ነው ድምፃዊ ካሳሁን የተናገረው። 15 ሙዚቃዎችን ያካተተው ይህ አልበም ስለ ሀገር ፍቅር፣ ስለ ፍቅር፣ ስለ ውለታ፣ ምስጋና እና ተስፋን ያካተተ አልበም ነው ተብሏል። ይህ የሙዚቃ አልበም ለሙዚቀኛው የመጀመሪያው ቢሆንም የተለያዩ ነጠላ ዜማዎችን ከተለያዩ ድምፃውያን ጋር በመሆን ሲሰራ መቆየቱ ይታወቃል። አልበሙ ከ10 ዓመት በላይ መፍጀቱ ሲገለጽ እንግዲህ ባሳለፍነው አርብ ጥር 17 በሙዚቀኛው ካሳሁን እሸቱ የዩቱብ ቻናል ላይ ነው ለአድማጭ የቀረበ። ወደ አሜሪካ እንሻገርና በአሜሪካ አንድ ግለሰብ 27 ፍቅረኞቼ በፌስቡክ ስሜን አጠፉት እያለ ነው። 27 አንድ ሰው እንዴት ነው 27 ፍቅረኛ የሚኖረው? በጣም ለእኛ በጣም አስገርሞናል። እስቲ ምን እንደሚል ዝርዝሩን እንስማው። በአሜሪካ አንድ ግለሰብ 27 ሴቶች ከእኔ ጋር በነበራቸው የፍቅር ግንኙነት ላይ አሉታዊ አስተያየት በፌስቡክ ሰጥተዋል ብሏል። እንግዲህ ሰሞኑን በዛ ላይ አስተያየት መስጠት ብቻ አይደለም፣ ኧረ ክስ መስርቶባቸዋል። በቺካጎ ነዋሪ የሆነው አንድ ግለሰብ በፌስቡክ የፍቅር ጓደኝነት ቡድን ላይ ስለ እኔ አሉታዊ አስተያየቶችን ሰጥተዋል በማለት 27 ሴቶችን በመክሰስ 75 ሚሊዮን ዶላር ካሳ ጠይቋል። ግለሰቡ እነዚሁ ሴቶች እኔ በጣም ተንኮለኛ እና ከመናፍስታዊ አሰራር ጋር ትስስር ያለኝ በማስመሰል ጠርተውኛል ብሏል። የ32 ዓመቱ ኒኮዲ ከእርሱ ጋር ግንኙነት የነበራቸው በርካታ ሴቶች አሉታዊ ቆይታ ነበር ሲል በፌስቡክ ላይ የጋራ መድረክ በሆነው ከተመሳሳይ ሰው ጋር በፍቅር ተጣምረን ይሆን በሚለው ገጽ ላይ ሴቶቹ ታሪካቸውን ካጋሩ በኋላ ነው ስሜ ጠፍቷል ያለው። ታዋቂው የፌስቡክ ገጽ መነሻውን በኒውዮርክ ያደረገ ሲሆን በአሁኑ ወቅት ወደ ሌሎች ዋና ዋና የአሜሪካ ከተሞች ሰፊ ተቀባይነትም አግኝቷል። የፌስቡክ ገጹ ዋና ተጠቃሚ ሴቶች ሲሆኑ ከፍቅረኛቸው ጋር የነበራቸውን ልምድ እርስ በርስ ከመለዋወጣቸውን ባለፈ ተመሳሳይ ወንድ ግን በተለያየ በአንድ አጋጣሚ ፍቅር ውስጥ ከነበሩ ያ ሰው ምን አይነት ባህሪና ድክመት እንዳለበት መረጃ የሚለዋወጡበት ስርዓት ነው። የዚሁ ገጽ ሰለባ የሆነው ዲ በደርዘን የሚቆጠሩ ሴቶች ተንኮለኛ፣ የፈለገውን ካገኘ በኋላ የሚሰወር ሰው በማለት የገለጹ ሲሆን በአብዛኛው እርሱን የሚያንቋሽሹ አስተያየቶችን ጽፈዋል። ይኸው የቺካጎ ሰው ታዲያ ሴቶቹ ላይ የፌስቡክ ገጹን መስራችና የፌስቡክ ወላጅ ኩባንያ ሜታ ለጠፋው ስሜ 75 ሚሊዮን ዶላር ካሳ ክፈሉኝ ብሏል። የሰውየው ጠበቆች በተከሳሾቹ ድርጊት የተነሳ የስም ማጥፋት፣ የማስፈራራትና የግላዊ መብት የሚጥስ ወረራ እንደተፈጸመበትና ካሳ እንደሚያስፈልገውም ጠቁሟል። ዲ ፎቶዎቼ በፌስቡክ ላይ መሰራጨቱ የበዛ አሉታዊ አስተያየቶች ኢላማ ሆኛለሁ። በግል ውርደት፣ አእምሯዊ ስቃይ፣ የስሜት ጭንቀት፣
እንዲሁም የገቢ ማጣት እንዳስከተለበትም ተናግሯል። ታዲያ ሰባት ሴቶችን አፍቅሮ ምን ሊጠብቀው ኖሯል? እዛው አሜሪካ ንግባና አሁንም ታዋቂው ራፐር እኔ ምለው አለ ጓደኞቹን እነዚህ አፍሪካ ውስጥ የሚኖሩ የሙዚቃ አድማጮች ግን ሙዚቃ በመንድን ነው የሚሰሙት ብለው ረፋላል እንዴት ቢነቀን ነው ግን እኛ ከሱ የተሻለ ሙዚቃ ማዳመጫ የለንም ብሎ አስቦ ነው ወይስ ምንድን ነው? ዞሮ ዞሮ ይሄ ንግግሩ ትችት አስነስቶበታል። ዝርዝሩን እንስማው። ታዋቂው አሜሪካዊ ራፐር አፍሪካ ውስጥ የሚገኙ ሰዎች ሙዚቃን በምን ቴክኖሎጂ ነው የሚሰሙት በማለቱ ከፍተኛ ትችት ተሰነዘረበት። ታዋቂው የዩናይትድ ስቴትስ ራፐር ሜክ ሚል በናይጄሪያና በደቡብ አፍሪካ ያሉ ሰዎች እንዴት ሙዚቃን እንደሚያዳምጡ በመጠየቁ ከፍተኛ ትችት በጥቁር አሜሪካዊው ድምጻዊ ላይ ተከስቷል። ብዙ ሰዎች የኔ ሙዚቃ በደቡብ አፍሪካ ይጫወታሉ። ከጥቂት አመታት በፊት እዚያ ትልቅ ትርኢት እንደነበረኝም አስታውሳለሁ። በደቡብ አፍሪካ ያላችሁ ሰዎች ግን የኛን ሙዚቃ እንዴት ነው የምታዳምጡት? በየትኛው መድረክ ነው? በተመሳሳይ ናይጄሪያ ውስጥ የምትገኙ ሰዎች ሙዚቃችንን በምንድን ነው የምታዳምጡት? በማለት በቀድሞ ትዊተር በአሁኑ ኤክስ ላይ ሐሳቡን አስፍሯል። በጉዳዩ ላይ ብስጭት የተሰማቸው በርካታ አፍሪካውያን የድምጻዊውን ጽሑፍ አላዋቂና ስድብ ሲሉ ተችተውታል። ራፐሩ ጽሑፉን ባጋራበት ፍጥነት ብዙም ሳይቆይ ትችት ያጋጠመው ሲሆን የመወያያ ርዕስ ሆኖ ቀጥሏል። ተቾቹ እንደሚሉት የራፐሩ ጥያቄ የአፍሪካ ሙዚቃ ለመስማት ከቴክኖሎጂ የራቀች ነች የሚል ግምት እንዳለውም ያሳያል። አንዳንድ አፍሪካውያን ለራፐሩ በሰጡት ያጽፋ ምላሽ በዝሆን ኩምቢና በከተማው የድምጽ ማጉያ ሙዚቃን ያዳምጣሉ በማለት በቀልድ መልክ በራፐሩ ላይ አሹፈዋል። ድምጻዊ ሚክል ጥያቄውን ያቀረበው ሙዚቃው በአፍሪካ እንዴት እየተሰራጨ እንደሆነ ለመረዳት መሆኑንም አሳስተባብሏል። የኔ ጥያቄ በአፍሪካ ውስጥ ሙዚቃዬን እንዴት እንደሚያዳምጡት እየጠየቅኩ ነበር። ምክንያቱም ንግድን ለማስፋፋት ስለምፈልግ የትኛውም የሥራ ውሎቼ በአፍሪካ የኔን ሥራ ለማሰራጨት ስላለኝ መብት አይነግሩኝም ብሏል። በመሰረቱ ጥያቄ የገንዘብ ነው። በደቡብ አፍሪካ ውስጥ የኔ ሥራዎች ጥቅም ላይ ይውላሉ፣ ግን በምን መድረኮች እንደሚሰጡ አላውቅም ሲል የተሰነዘረበትን ትችት የሚያለዝብ አስተያየት ሰጥቷል። ራፐሩ ባለፈው አመት በጋና ፕሬዝዳንታዊ ቤተ መንግስት ውስጥ የሙዚቃ ቪዲዮ በመቅረጽ ትችት ገጥሞትም ነበር። ሌላው መረጃችን እንግዲህ ኢትዮጵያ በጋዜጠኞች ስር ከአፍሪካ አንደኛ ማን ነው ሶስተኛ ወጣች ይላል። ያው ወደፊት አንደኛ መሆኗ አይቀርም ብዬ ነው መቼም። ለማንኛውም ኢትዮጵያ ውስጥ ብዙ ጋዜጠኞች እየታሰሩ ነው። ለምን ተናገራችሁ? ለምን ታወራላችሁ? ነጻ ፕሬስ አለ ምናምን የሚሉ ነገሮች ነበሩ። ነገር ግን ጋዜጠኞቻችን እየታሰሩ ነው። ከአፍሪካ ደግሞ ይሄ ሶስተኛ ሊያደርገን ይችላል። እንግዲህ አንደኛና ሁለተኛ ሀገራት እነማን ናቸው የሚለውን በዝርዝሩ እንመለከተዋለን። በጋዜጠኞች ስር ኢትዮጵያ ከአፍሪካ ሀገራት ሶስተኛ ደረጃ ላይ መቀመጧን ሲፒጂ ገለጸ። ኢትዮጵያ ጋዜጠኞችን በማሰር ከአፍሪካ ሀገራት ሶስተኛ ደረጃ መያዟን ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጂ ባለፈው ሳምንት መጨረሻ ባወጣው አመታዊ ሪፖርቱ አስታውቋል። በአፍሪካ በታሳሪ ጋዜጠኞች ብዛት ቀዳሚን ቦታ የያዘችው የኢትዮጵያ ጎረቤት ኤርትራ ስትሆን ግብጽ ሁለተኛ ይዛለች። ኤርትራ ሲፒጂ አመታዊ ሪፖርቱን ባጠናከረበት ባለፈው ህዳር ወር መጨረሻ ገደማ በመላው ዓለም የታሰሩ ጋዜጠኞች ብዛት 320 እንደነበር ገልጿል። ይህ ቁጥር ድርጅቱ መሰለ ሪፖርቶች ማዘጋጀት ከጀመረበት ከ1985 ዓመተ ምህረት ወዲህ በከፍተኛነቱ በሁለተኛ ደረጃ ላይ የሚቀመጥ መሆኑን ተጠቁሟል። የ360 ጋዜጠኞች ስር የተመዘገበበት የፈረንጆቹ 2022 ዓመት ላይ የምንጊዜም ከፍተኛ ቁጥር ያስተናገደ ነበር። በአፍሪካ እስካለፈው ህዳር መጨረሻ ድረስ ባለው የአንድ አመት ጊዜ ውስጥ ቢያንስ 67 የሚሆኑ ጋዜጠኞች ከስራቸው ጋር በተያያዘ ለእስር መዳረጋቸውን ሲፒጂ በሪፖርቱ አመልክቷል። ከነዚህ ጋዜጠኞች ውስጥ የ16ቱን በማሰር እንዳለፉት አመታት ሁሉ በመጀመሪያ ደረጃ ላይ ተቀመጠችው ጎረቤታችን ኤርትራ ናት። ዛሬ ከአሜሪካ አልተላቀቅንም። አሁንም እያስገረመን ዜና ከወደ አሜሪካ የተገኘ ነው። ሙዚቀኛ ነው። በእኩል ሰዓት አምስቱ ሚስቶቹ ይወልዱና የአምስት ልጆች አባት ሊያደርጉት ነው። ቤቢ ሻወር ተቀምጠዋል። ዝርዝሩንስ ማውስቲ። አሜሪካዊ ሙዚቀኛ በእኩል ሰዓት ከአምስት ሴቶች የልጆች አባት ለመሆን መቃረቡን ተከትሎ ቤቢ ሻወር ተዘጋጅቶለታል።
በአሜሪካ አንድ የኒውዮርክ ከተማ ነዋሪ የሆነ ሙዚቀኛ አምስት የተለያዩ ሴቶችን በተመሳሳይ ጊዜ የልጆች አባት ሊያደርጉት መሆኑን በማስመልከት ከሁሉም ጋር በጋራ ቤቢ ሻወር የተሰኘውን ዝግጅት በማዘጋጀት ውዝግብ አስነስቷል። የ22 ዓመቱ የኒውዮርክ ከተማ ሙዚቀኛ ዜድ ዊል የሚባል ሲሆን የበርካቶችን ትኩረት የሳበው አምስት ወጣት ሴቶችን ነፍሰ ጡር እንዲሆኑ ከማድረጉም ባለፈ በጋራ አንድ ዝግጅት ላይ እንዲሳተፉ ማሳመኑን ማነጋጋሪ አድርጎታል። ይህን አስገራሚ ሁነት ይፋ ያደረገችው ከሴቶቹ መካከል አንዷ የሆነችው ሊዚያ ሽሌይ ናት። የ29 ዓመቷ ሴት የቤቢ ሻወር ግብዣን ጥሪ ካርድ በማህበራዊ ሚዲያ ላይ ይፋ ስታደርግ የዜድ ዊልና የአምስቱ ሴቶችን ፎቶ ያሳያል። የግብዣ ወረቀት ላይ ትንሹ ዜድ ዊልስ ከአንድ እስከ አምስት እንኳን ደህና መጣ የሚል ነበር። ሊዚ ባጋራችው ቪዲዮ ላይ አምስት ሴቶች ለህፃናቱ ጥቅም ሲሉ እርስ በርሳቸው ለመከባበርና ለመጠባበቅ ቃል ገብተዋል። በጋራ ባስተላለፉት መልእክት ላይም ቆንጆ ቤተሰብ እንደሆንን ተመልከቱ፣ ባለቤታችንን እንወዳለን፣ የልጆቻችንን ህይወት ያማረ ይሆናል፣ መላ ቤተሰቦቻችን ይህን ተቀበሉ ሲሉ ይፋ አድርገዋል። ከነፍሰ ጡር ሴቶች መካከል አንዷ የሆነችው ሊዚ ያጋራችው ቪዲዮ በስፋት ተሰራጭቷል። የተለያዩ አስተያየቶች የሰነዘሩ ሲሆን ድርጊቱን መፈጸማቸው ሳያንስ በአንድ ዝግጅት ላይ መታደማቸውን አሳፋሪ ሲሉ ሌሎችም ገልጸውታል። ኒውዮርክ ፖስት ስለአስገራሚው ቤተሰብ የበለጠ መረጃ ለማግኘት በሰራው ዘገባ መሰረት ወጣቱ ራፐር የአምስት ልጆች አባት ለመሆን ብስለት እንዳለው ተናግሯል ሲል አስነብቧል። ከህብረተሰቡ ግፊት ተላቀናል በሚል የሚወሰኑ ውሳኔዎች በሁለት ሰዎች መካከል የሚደረጉ የፍቅር ግንኙነቶች እያዳከሙ የቤተሰብን ትክክለኛ መገለጫን እያደበዘዙ መሆኑን በርካቶች አስተያየት ሰንዝረውበታል። ተመልሰናል። ልትወደዳችሁ የሀመር ሚዲያ ቤተሰቦቻችን፣ እያያችሁት ያላችሁት ሀመር መዝናኛችን ነው። እንግዲህ ሀመር መዝናኛ በሳምንት ውስጥ የተከናወኑ አጫጭር መረጃዎችን ወደ እናንተ የምናቀርብበት ነው። እኛን ያስገረሙንን፣ ያሳቁንን እንዲሁም ደግሞ ብታውቋቸው ይጠቅሟቸዋል ያልናቸውን ወሬዎች አጠር አጠር አድርገን ለእናንተ የምናቀርብበት ነው። እንግዲህ ለዛሬ ያሰናዳናቸው ያያችሁትን ይመስል ነበረ። ሳምንት በተመሳሳይ አጫጭር ዜናዎች እንገናኛለን። ከእኛ ጋር ስላላችሁ፣ ስለሰማችሁን፣ ስላያችሁን፣ ሀሳብ ስለሰጣችሁን እጅግ አድርገን እናመሰግናለን። የሳምንት ሰው ይበለን። ደህና ሁኑልን።